በጌታ በኢየሱስ ክርስቶስ ስም ሰላም ላልቻለሁ። ለኔ የሆነልኝ ነገር ዩኒቨርሲቲ ተማሪ ልጅ ነበር፣ እሱም ስኮላር ደረሰና እዚህ መጥቼ መስክሬያለሁ። አንድ ነገር ቀርቷል። ዶክመንት ይዤ ነበር እዚህ ጋር፣ የእግዚአብሔር ሴት ነበረች። አንድ ነገር ቀርቷል፣ ጥያቄ ሆኖብናል። ከሆላንድ ሀገር መጥቷል፣ ዶክመንቱ መጥቷል። ፓስፖርት ግን ተከልክያለሁ፣ ተከልክለናል። ለ3 ወር ነው ለ3 ወር ኦንላይን ላይ ተመዝግበን መሄደው፣ ግን ወር ከ15 ቀን ውስጥ ነው ልጁ። በቃ ስጨነቅ ወደዚህ መጣው፣ ወደ እግዚአብሔር ቤት፣ ወደ እግዚአብሔር መፍትሄ የሚገኘው ከክርስቶስ ስለሆነ ወደ እግዚአብሔር ስመጣ እዚ ጋ ምስክርነት ሲያወጣ ልጁ የመጣበት ጊዜ ወረቀቱ ዶክመንቱ ገና የደረሰ ጊዜ ሄዷል ብለ ቃል አወጣች። የእግዚአብሔር ሴት ቃል ስታወጣ አሜን ብዬ ሄድኩ። ሴት ሚግሬሽን ስንሄድ ፓስፖርት አይሰጥም። ጌታ ይችላል፣ ሁሉን ነገር የሚችል እኛ የምናመልኩ አምላክ ያስመልጠናል። በዚህ ነገር ላይ ደግሞ ፓስፖርቱ በእጃችን እንዲገባ በዚህ ነገር ላይ የእግዚአብሔር ሴት ቃል እንዲያወጥልኝ ነው። እስቲ እጆቻችሁን ዘርጉና አዲስ ዜና ያሰማህ ጌታ በሉት። አሜን አሜን። ፈጽሞታል። አሜን። ወንድሜ አንድ ነገር ነው የምልህ፣ እኔ ገና ዜናውን ልጅህ ይዞ ሲመጣ አልቋል። አሜን አሜን። ዛሬ ደግሞ ሊያዘገይ የሚፈልገውን በጌታ በኢየሱስ ክርስቶስም አስቸኮል ነው። አሜን። እጃችሁን ዘርጉና ቸኩሏል በሉት። አሜን። ለአንዲት ሰከንድ እንኳን ከተባለበት ቀን አይዘገይም በሉት። አሜን። የእኔ ታሪክ እንደ አስቴር ታሪክ ሆነ። ምንድነው ጥሼ ገባው ፓስፖርቱ። በሁለተኛ ቀን ከዚህ ሄድኩ፣ በማግስቱ ፓስፖርቱን አገኘን። ዋው ዋው! በኦንላይን ላይ እግዚአብሔር ክብር ይሁን። ከዛ ፓስፖርቱ ተሰጠን፣ እግዚአብሔርን አመስግነን ምንም ሳንሆን። እውነት ነው፣ ባለቤቴም አለች እዚህ፣ ወንድሜም አለ። አንድ ሳንቲም አልነበረንም። ስኮላሩ የደረሰው ሀፍ ስኮላር ነው። ገንዘብ ያስፈልጋል። ምንም የለም። ባዶ ሰው ነን። 100 ብር በአካውንቴ ላይ አልነበረም። 240,000 ብር የጌታ ኢየሱስ ከፍሎ ከትላንት ወዲያ ሸኝተን ሆላንድ ደርሶ። ክብር ስጡ ለእግዚአብሔር። ክብር ለእግዚአብሔር። ክብር አምጡ፣ ክብር አምጡ። ከዚህ በላይ ዋው! ጌታ ኢየሱስ ከፍሎልን አምሮበት ተሞሽሮ። እውነቴን ነው፣ እውነቴን ነው የምላችሁ የእግዚአብሔር ሕዝብ። ቦሌ ስናደርስ በባለቤቴ ፊት በወንድሜ ፊት ነው የሚመሰክረዋለሁ። ከእኔ ጋር ያሉ ስለሆኑ የእኔ ልጅ ነው የማን ልጅ ነው እስከሚል ድረስ ሱፉ ልብሱ ልጄን መለወጥ እስከሚያቅድ ድረስ ምስጋናን ጨምረን ላክ ነው። አሁን ድምፁን አሰምቶን ዛሬ እንደውም ትምህርት ልጀምር እየሄድኩ ነኝ ብሎ ደውሎልናል። እግዚአብሔር ክብር አለው። ለአንድ ሰው እንደዚህ አይነት ታምራት ዛሬ በኢየሱስ ስም ይሆናል። አጨብጭቡ ለዚህ። አሜን ካላችሁ የእናንተን ትቀበላላችሁ። አንድ የምለው ነገር አለ። እውነት ዘመናቸው ይባረክ፣ ልጆቻቸው ይባረኩ፣ ትውልዳቸው ይባረክ። እኔ ውስጤ በጣም ደስ ይለኛል። ነቢይን ሲያየው ባለቤታቸውንም ሲያይ ውስጤ በጣም ደስ ይለኛል፣ ይረካል ውስጤ። ለምን የእግዚአብሔር ከእግዚአብሔር የተሰጠ ነገር ለእኛ እንቆቅልሽ መፍትሄ እንዲሆኑ በዚህ ምድር እነሱን ስለሰጠን እግዚአብሔርን እናመሰግናለን። አሁንም አንድ ነገር አለ። እኔ እዚህ ጋር ቆሜ አንድ ነገር ተናግሬ ነበረ። እኔ ልጄ ሄዶ እዛ ጋር ተራ ልጅ አይደለም፣ በቃ ወንጌልን ይሰብካል፣ እዛ ጋር የታሰረውን ይፈታል፣ በስ ከሱ የተነሳ ምድርቷ ትባረካለች ብያለሁ። አሁንም ጌታ ጀምሯል። ይገርማል። እዚህ እያለው ለአገልግሎት ታጭቶ እዛ ሀገር ተደውሎ የሆነ ቃል ወጥቷል። ለዚህ ቃል ላይ የእግዚአብሔር ሰው ቃል እንዲያወጡ ነው። ሃሌሉያ። አባቴ አትጠራጠር፣ አሁን እግዚአብሔር የጀመረው ነገር ውስጥ ነው ያለው። ስለዚህ መልካምነቱ ይቀጥላል። በኢየሱስ ስም ለሌሎች በረከት ያደርገዋል። አሜን። ባረክ። አሜን። አመስግኑ።
ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብር ያለው ሰው ክብር ይስጥ። ጆቻችሁን አንሱና እግዚአብሔር ሁሉን መልካም አርጎልሃል በሉት። አሜን አሜን። ተባረክ። እግዚአብሔር ይባርክ። ያጨበጭባችሁ ሸኝ። ስሜ ሞላ በየነ ይባላል። የመጣሁት ከሐቃቂ ቃልቲ ልዩ ቦታ ደግሞ ሁሉ ድምቱ ከመባል ቦታ ነው የመጣሁት። ለኔ ጌታ ያደረገልኝ ነገር ልጄ አዳማ ዩኒቨርሲቲ ይማራል። 3ኛ አመት ሳይንስና ቴክኖሎጂ ተማሪ ነው። እና እዚህ ጋር ገና አለታ ጧፍ ተሰጠኝና የእግዚአብሔር ሰው ጧፍ እየታደለ ነበር። ጧፉን ያዝኩ። ይሄን ስታበሩ ቤታችሁ ላይ የሚበራ አዲስ ነገር፣ አዲስ ህይወት፣ አዲስ ነገር ይሆንላችኋል ስሉኝ አምን ይያልኩ እየተቀበልኩ ነበር። ጧፉን አበራን። ከዛ ሄድኩ። በማግስቱ ደወለልኝ። ሞላ ወዳንተ ሊመጣ ነው ስል ምን ነው ትምርተን ጥላ ለምን ተዳል ትመጣለ ስለው አይ የሆነ ምን መካከራው ነገር አለ አለ። እሺ አልኩት። መጣ። ሲመጣ ቁጭ አለ። ተንመካከር። አይ ስኮላርሺፕ እኮ ደርሶኛል። አሁን ሆላንድ ስኮላርሺፕ ደርሶ የሚሄደውም በዚህ ሁለት ወር ባልሞላ ውስጥ ነው እና ዶክመንት መጥቶልኛል እና ምን ይሻላል? ሁሉን ጌታ ይችላል አልኩት። አይሁን አሜን። እና ከዛ ደግሞ ትላንትና ደግሞ የተከፈለበት ከሆላንድ ነገር የአካውንት ነምበር እናምን ነው ዶክመንት ምዝ ያለኝ። እስቲ ለጌታ ክብር እንሰጣለን። ይሄ ከሆላንድ ነገር የተላከ ደብዳቤ ነው። አዎ። ይሄ ደግሞ ያው የተከፈለበት የክፍ የተከፈለበት እንትን ነው። እግዚአብሔር ሁሉን ማድረግ ይችላል። ሁሉን መፈጸም ይችላል። አንድ ነገር አመዋለ። ይሄ ሁሉ ካለቀ በኋላ እዚህ ጋር እንደው ማንበብ የምችል ብነበብ ፌብሩዋሪ 15 ነው እናም ነው የሚሄደው። በቃ ወደ እዛ ውጪ ትብርቱን መጀመረው ማለት ነው። በፈረንጆች አዲስ አመት አሁን ከትላንት ወዳ ሚግሬሽን ስንሄድ ፓስፖርት አይሰጥም ለእንትን አይሰጥም ተባለ። ጌታ ይችላል። ሁሉን ነገር የሚችል እኛም እናመልኩ አምላክ ያስመልጠናል። ይችላል ብያለሁ። በዚህ ነገር ላይ ደግሞ ፓስፖርቱ በእጃችን እንዲገባ የእግዚአብሔር ሰው እዚህ ላይ ይሄንን እንድጸልዩልኝ ነው ያመጣውትና ደግሞ እግዚአብሔር ያስመልጠኛል እና ምን አለን እኛም እናመልኩ አምላክ። እኔ ደግሞ አንድ ነገር የሚሄድበት ምክንያት አንድ ነገር አለ። እኔ እጄ የወጣሁት አንድና አንድ ሆነ ቃል ነው። ከአገሬም ከትውልድ አገሬም እጄ የወጣው ያ ቃል ደግሞ ልጄ ላይ ትልቅ አዳማ ዩኒቨርሲቲ ውስጥም ፌሎሺፕ ውስጥም ትልቅ አገልጋይ ነው። ዶምቦስኮም ተማሪ ነበር። እዛ ውስጥም በመስክርነት ነው ጌታን በጣም ትልቅ የእግዚአብሔር ክብር እየተገለጠአለው ብላቴና ነው። እዛ ሀገር ሆላንድ ሀገር ውስጥ ደግሞ ጌታ ያንን ክብር ይዞ ሄዶ ትልቅ ለብዙዎች መፍቴ እንዲሆን ነው። እኔ ትልቁ ነገር ትልቁ ሐሳብና ለዚህ በዚህ ነገር ላይ የእግዚአብሔር ሰት ቃል እንዳወጥልኝ ነው። እስቲ ጆቻችሁን ዘርጉና አዲስ ዜና ያሰማህ ጌታ በሉት። አሜን አሜን። ፈጽሞታል። አሜን። ወንድሜ አንድ ነገር ነው ምልህ። እኔ ገና ዜናውን ልጅህ ይዞ ሲመጣ አልቋል። አሜን አሜን። የዛን ጊዜ አልቋል። አሜን። ማሻአላሁና ማንደላ ባዚና ማንደላ። ሃሌሉያ አሜን። ዛሬ ደግሞ ሊያዘገይ የሚፈልገውን በጌታ በኢየሱስ ክርስቶስም አስቸኮል ነው። አሜን። እጃችሁን ዘርጉና ቸኩሏል በሉስቲ። አሜን። ለአንድ ሰከንድ እንኳን ከተባለበት ቀን አይዘገይም በሉት። አሜን። በጌታ በኢየሱስ ክርስቶስም መተህ ምስክርነቶችን ትናገራለህ። አዎ እናገራለሁ። አሜን። ልጅ ምስክርነት መተህ ሳይሄድ መተህ ትመሰክራለህ። አሜን። ሆኖልሃል በኢየሱስም። አሜን። ክብር ለጌታ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።